دورو سرا ترو تكمل يالله سرا نو أترافي سرا نو أترافي نو بتشاب بلندمو من تو من نجار الله بتأم تنكا كنا وتتر يمي فلك سرا نو فهلو من سرا يتشال لنا ترو سرا نو لي بالين بيشل سرا نو استولى تشي دورو شبه ميهونو نيجمرك عون يالله ت خصوصي شامس مسكارات تشي دورو شون عن قلت كبت لينو بزابو هلا ياس فافانو يمتاوت عون متعلم كبت وده سمن كبت عليه أرجوس سمن عليه عرات قدر عليه خصوصي جو عليه أتكلم አንድላ 23 ከብት ነው አለው ቤተ ውስጥ አለው ፋርሙ አሁን በደረጃ ዝቅተኛ የወተት መጠን ወደ 18 ሊትር ይሆን ከፍተኛ ወደ 32 ሊትር በቀን ተጠለባል ማለት ነው አጠቃላይ ከ250 እስከ 300 ሊትር በቀን ይገኛል ፋርሙ ማለት ነው ግብርና በጣም ጠቃሚ ነው ግን በትኩረት መሰራት ያለበት ስራ ከዚህ በፊት እኔ እንጨት ስራ ነበር የሚሰራው እንጨት ስራ እየሰራው አንድ ላም ገዛው አንድ ላም በገዛውት ነው ወደዚህ ስራ የገባው ሲጀምር አዋጭ መሆኑን ያረጋግጥኩ ሲሄድ እንጨት ስራውን ተውኩና ሁለተኛ ላም ደገምኩኝ ከሁለተኛ ላም በኋላ መንግስት ብድር ይሰጥ ነበር ኦሞ ብድር ሲሰጥ 40 ሺህ ብር ተበደርኩኝ መንግስት አደራጅቶ በዛች ብር አንድ ሁለት ሶስት ላም ጨመርኩኝ አሁን የሚታለሙ ላሞች ወደ 15 16 ላሞች አሉ ግደሮች ወደ 11 ጥጃ ወደ 5 ጥጃ እዛ ደረጃ ደርሻለሁ ስሜ መላኩ ለማ ይባላል ፋርሙ የሚገኘው በጋኔ ቀበሌ ዶሮ እርባታ ስንጀምር በአንድ ሺህ ዶሮ ነው የጀመርነው አቦሶ ላይ ነው የጀመርነው ብዙም አሁን ላይ ገበያ ተስስሩ የሆነ ሳ ላይ ቆንጆ ነበር አሁን በጣም ያው ጾም ምናምን ብቻ የሆነ እንትን ያገርቷም ነገር ብቻ የገበያ እንትኑ ትንሽ ቀንሶብናል አሁን ተስስሩ መኖ የማግኘት እድሉ መኖዎቹም በጣም ውድ የሆኑ ሄደ የእንቁላል ዋጋ በጣም እየቀነሰ ሄደ ያ ቻሌንጆች አሉት ትንሽ ከባድ ነው ብቻ ያን ተቋቁመን እየሰራ ነው እግዚአብሔር ይመስገን አሁን ደህና ናቸው ዶሮቹ ጥሩ ሁኔታ ላይ ነው ያሉት የጤናዎቹ ጥሩ ሁኔታ ላይ ነው ያው ምንሰጠው ምንንከባከቡ ነገር ሰራተኞች አሉን አካባቢ ሰዎች ነው ምንቀጥረው ለጋ ሰራተኞቹ ለአካባቢ ሰውም ትልቅ እንትን ነው የሚሰጠው አካባቢ ነው ሰራተኛ የሚቀጠረው ምን የሚቀጠረው ብዙ ሰራተኞች ወደ 16 ሰራተኞች አሉ ጥሩ ነው ብቻ ግብርና ባለሙያዎች ይደግፉናል ይመጣሉ ክትባቶች ይሰጡናል ሞያዊ ክትትልም ያደርጉልናል ያን ነገር ያደርጉልን ነው በበልታውን የመኖ ተስስር የመኖ ነገር ላይ መንግስት ራሱን ይቻላል አሁን ያካባቢው እንትንም መኖ አመቶ እንደዚህ ነገር የማረግ ነገር ቢኖር ወይንም ሌላውን ባለሀብት መኖን ሊያቀናጅ ሊሰራ የሚችል ባለሀብት በአካባቢ ላይ እንዲፈጠር ቢያረግልን መልካም ነው ስሜ ደረሳ ሰፋ ይባላል የምኖረው በሲዳማ ክልል በዳሌ ወረዳ ይርጋለም ከተማ ውስጥ ነው አንድ ከአራት አመት በፊት ነው የጀመርኩት በ2000 አስር አካባቢ ነው የጀመርኩት አስር መጨረሻ ላይ አካባቢ 1 5 6 አመት አካባቢ ሆኗል እርግጥ በዛን ጊዜ የነበረውን ካፒታል አሁን ለማስተዋወስ ይከብደኛል በጥቂቱ ነበር የጀመርኩት ሲጀምር እስከ 2000 ዶሮች በሚሆኑ ነው የጀመርኩት አሁን ያሉት ከ3500 እስከ 4000 ዶሮች ሆናሉ ያው የእንቁላል ምርቱ በርግጥ እንደ ጊዜው ይለያያል ሃይ ፕሮዳክሽን ታይም የምንለው አለ ከፍተኛ ምርት የሚሰጡበት ከጀመሩ ከሁለት ወር አንስቶ እስከ 6 ወር 7 ወር ድረስ ጥሩ ምርት የሚሰጡበት ሰዓት ነው ከ7 ወር ከ8 ወር በኋላ ደግሞ እየቀነሰ የሚመጣበት ሰዓት ነው ምርቱና ምርቱ ይሄን ያህል ነው ለማለት በየጊዜው ይለያያል ከ80% እስከ 85% እንደ አማካይ ይሰጣሉ ካፒታሉ እንግዲህ ያሉትን ዶሮች ማየት ነው ያው ዶሮ በዚህ ሰዓት ላይ ምን ያህል ዋጋ አለው የሚለውን ለመገመት ከ3500 እስከ 4000 ያሉትን ዶሮች መገመት ነው በተረፈኛ አሁን ጥሩ ለውጥ አለው ዶሮ ስራ ጥሩ ጥቅም ያለው ስራ ነው አትራፊ ስራ ነው አትራፊ ነው ብቻ ብለን ደግሞ ምን ተወም ነገር አይደለም ምክንያቱም በጣም ጥንቃቄና ቁጥጥር የሚፈልግ ስራ ነው እና የገበያ ሁኔታ ካለ አበፊት ገበያውን በጣም ጥሩ ነገር ነው ጥሩ ይተፈላጊነት አለ አሁን ብዙ ሰውም የዶሮን ስራ እየለመደ ልክ እኔን ቄስ እንደሻው እንዳስተማሩኝ እንደነገሩኝ ወደ ስራ እንደጎተቱኝ እኛም አሁን ብዙ ሰዎችን ወደ ስራ እንዲገቡ እንትን ተመክሮን ሰጣለን ብዙ ሰው እየገባ ስለሆነ ምንድነው የገበያው ሁኔታ ትንሽ እንትን ያለ ማለት ነው እንጂ ዶሮ በጣም የተሻለ ስራ ነው ከሁሉም ስራ
የተሻለና ጥሩ ስራ ነው ሊባል የሚችል ስራ ነው። አሁን እኔ አሁን ከዚህ በተጓዳኝ ወደ ከብት ማደብለምም ወደ ወተት ምርትም ሙከራ ላይ ነው ያለነው። ገብተናል ኦሬዲ ስራ ውስጥ ነው ያለነው። እያጠና ነው ነው እሱንም እንደዚህ ማደለም ከብቶች አምጥተን ነበር። ከቦረና ድረስ አምጥተን ሊደልው የሚችሉ በሮችን አስገብተንም ነበር። ትንሽ የገበያ ሁኔታ የዛን ያህል አጥጋቢ ስላል ነበር። አሁን ደግሞ ወደ ወተት ከብቶች ያዞር ነው ነው እሱን ስራ ማለት ነው። እና ደህና ነው ግብርና በጣም ጠቃሚ ነው፣ ግን በትኩረት መሰራት ያለበት ስራ ነው። ሙለስሜ ዶክተር ተክሌ አይለማራም ይባላለሁ። የኛው ፋርም ሲቋቋም ያው ባለሙያነትም በማኔጀርነትም ፋርሙን ድጋፍ እናረጋለን። ፋርሙ የተቋቋመው በ 2013 ዓመተ ምህረት ነው። ያው ሲቋቋም በትንሽ ግደሮች ነው ፋርሙ የጀመረው ማለት ነው። ያ ማለት የተሻሻሉ ግደሮችን ከአካባቢው አርሶ አደር ወይም ህብረተሰብ የተሻሻሉና በመርታማነታቸው የተሻሉ የሆኑ ግደሮችን ከአርሶ አደርስ በመሰብሰብ ነው የተጀመረው ማለት ነው። አሁን ያሉን አጠቃላይ ላሞች ወደ 55 ናቸው። ከዚህ ውስጥ ከ55ቱ ወደ 17 ያይል የሚታለቡ ላሞች አሉ። ሌሎቹ ደግሞ ወደ 12 የሚሆኑ እርግዞች አሉ። ከዛ ውጪ ወደ 3 የሚሆን የኮርማ አገልግሎት የሚሰጡ ኮርማዎች አሉ። ከዛ ውስጥ ደግሞ እዚሁ የተወለዱ ወደ 32 የሚደርሱ ግደሮችና ጥጆች ይገኛሉ ማለት ነው። ፋርሙ አሁን በደረጃ ከዝቅተኛው የወተት መጠን ወደ 18 ሊትር ይሆን፣ ከፍተኛ ወደ 32 ሊትር በቀን ይጣለባል ማለት ነው። አጠቃላይ ከ250 እስከ 300 ሊትር በቀን ይገኛል ከፋርሙ ማለት ነው። ከመኖ አጠቃቀም አንፃር መኖ በቂ የሆነ የድርቆሽ መኖ አለ። ከዛም ውጪ ደግሞ የተሻሻሉ መኖ የሚመረትበት ሳይት አለ፣ ወደ 2 ሄክታር የሚጠጋ ማለት ነው። ከዛ ውጪ ደግሞ የፋብሪካ መኖዎችን እንጠቀማለን። ኮንሰንትሬት ፊድ የሚባሉ ዘመናዊ መኖ እና ሌላው ደግሞ የቢራ ጭማቂ ሳይቀር ሁሉንም አይነት የመኖ ስብጥር ነው የምንጠቀመው ማለት ነው። ከምርቱ ወዴት ይሄዳል የሚለው አንደኛ ምርቱን የሚጠቀሙ የአካባቢው ህብረተሰብ ነው። በመጀመሪያ ደረጃ እዚህ አካባቢ ያሉ ዝቅተኛ ኑሮ ደረጃ ላይ የሚገኙ ሴቶች አሉ። እነሱ ወተቱን በዝቅተኛ ዋጋ ይረከቡና ፕሮሰስ አድርገው ለገበያ ያቀርባሉ ማለት ነው። ሌላኛው ደግሞ ባለ ሆቴሎች አሉ። እነዚህ ባለ ሆቴሎች የወተት ምርቱን ለከተማ ላይ ያሉ የወተት ባለ ሆቴሎች ይጠቀማሉ። ከዛም አልፎ ደግሞ አሁን በዚህ ደረጃ ደግሞ ከዛ የሚተርፉ ወተት ደግሞ የወተት መሽጫ ማዕከል አለን። የወተትና የወተት ተዋጽኦ መሽጫ ማዕከል አለን። እዛ ላይ የወተት ተዋጽኦን ለህብረተሰቡ እናቀርባለን ማለት ነው። ያስተረፋ ይባላል። በማዕከላዊ ኢትዮጵያ የግብርና ቢሮ ምክትል ቢሮ ኃላፊና የእንስሳትና አሳ ሀብት ልማት ዘርፍ ኃላፊ ነኝ። ከእንስሳት ሀብቱ አንጻር እዚህ ሌማት ተርፋት ከታወጀ ጀምሮ በርካታ ስራዎች እየተሰሩ ነው። ከፍተኛ የሆነ መነቃቃትም የተፈጠረበት ሁኔታ አለ። ከዚህ ከወተት ሀብት ልማቱ ጋር ተያይዞ እንደኛ ክልል ቀድሞም አንዱ በእኛ ክልል ትልቅ ጸጋ አለ ተብሎ የተለየው የወተት ልማት ዘርፉ ነው። ከጸጋዎች ውስጥ አንዱ ማለት ነው። ይህም ለምንድን ነው ጸጋ ተብሎ የተለየው? በርካታ በአርሶ አደር ደረጃ ያለው ግንዛቤ በጣም ከፍተኛ ነው በዚህ ዘርፍ ላይ። ከፍተኛ ግንዛቤ ስላለ አርሶ አደሩ በዚህ ስራ ላይ በስፋት የገባበት ሁኔታ አለ። ዝርያ በማሻሻል በኩልም ጥሩ ደረጃ የሄድንበት ሁኔታ አለ። አሁን ከ7.8% በላይ የእንስሳት ዝርያ የተሻሻለ ክልል ነው። አሁን ያለንበት ዞን ከ32% በላይ ዝርያ ያሻሻለበት ዞን ነው ማለት ነው። ሶ እንስሳቱን በእጁ ያለውን አካባቢ ዝርያን ወደ ዘመናዊ ዘዴ እያሳደገ ዝርያውን እያሻሻለ የወተት ምርታማነትን እያሳደገ ያለበት ሁኔታ አለ። አሁን ባለንበት ሁኔታ የወተት ምርታማነት በአቨሬጅ ከተሻሻሉ ላሞች ወደ 13 ሊትር
ያገኘን ያለንበት ሁኔታ አለ። በሞዴል አርሶ አደሮች ወደ 39 ሊትር አካባቢ እየተገኘ ያለበት ሁኔታ አለ። እሱ ብቻ ሳይሆን የአካባቢ ዝርያንም በደንብ መንኖን በማልማት ጤናውን በመጠበቅ አያያዙን በማስተካከል የወተት የአካባቢ ላሞች ወተት ምርታማነትም እየተሻሻለ የመጣበት ሁኔታ አለ። ከዚህ በፊት ከአንድ ሊትር በታች ነው የነበረው። አሁን ባለው ነባራዊ ሁኔታ በርካታ መንኖ እየተከለ ነው ያለው። የተለያዩ መንኖ አይነቶችን የተቀናባበሩ መንኖችን እየተጠቀመ ነው። ህክምናው ተሻሽሏል። አያዙ አጠቃላይ ስለተሻሻለ የአካባቢ ላሞችም ጭምር ወደ 2.5 ካፍ ያለበት ሁኔታ አለ ማለት ነው። ሌማት ትሩፋት ላውንች መደረጉ በዚህ ዘርፍ ላይ ያለው ትኩረት በማደጉ ምክንያት አሁን ምናየው ባለሀብቶችም ጭምር በስፋት እየገቡ ያሉበት ሁኔታ አለ። ይሄ አንዱ የወተት ምርትን ምርታማነትን ለማሳደግ በተለይ ቴክኖሎጂን ከመጠቀም አንፃር ከነዚህ አይነት ፋርሞች ደግሞ ልምድ እየወሰድን የምንሄድበት አርሶ አደሩ በራሱ በተግባር እየተማረ ያለበት ሁኔታ አለ። ለኛ ደግሞ ኤክስቴንሽን ስርዓቱንም እያቀለለ ያለበት ሁኔታ አለ ማለት ነው። ሶ ባለሀብቶች በስፋት እየገቡ ነው። ይሄ ብቻ ሳይሆን የስርዓት ወጣቶች ለምሳሌ ትምህርት ጨርሰው ዩኒቨርሲቲ ጨርሰው የተመረቁ ምሩቃን በዚህ ስራ ዘርፍ እየተሳተፉ ያሉበት ሁኔታ አለ። ባለፈው አመት ላይ ወደ 17000 አካባቢ በዚህ ዘርፍ ብቻ ስራ እድል ተፈጥሯል። ዘንድሮም ወደ 19000 አካባቢ ስርዓት ወጣቶች በዚህ ዘርፍ ስራ እድል እንፈጥራለን ብለን አቅደን እየሰራን ያለንበት ሁኔታ አለ። ኦልሞስት ወደ ተግባር የተገባበት ሁኔታ አለ። ስሜ ደረጀ ጀማይ ባላሎ ስዳማ ክልል ማዕከላዊ ዞን ይርጋለም ከተማ አስተዳደር ቅድስተ ማርያም ቀበሌ የመጀመሪያ 2012 ዓመተ ምህረት ነው ይሄንን ፋርም ጀመርኩት። 2012 ላይ በሁለት ከብት ላይ ነው ጀመርኩት። ሁለት ከብት ላይ ነው። ከዛ በኋላ እያስፋፋ ነው የመጣሁት። እነርሱም እየወለደ ሌላም ከብት እየገዛ በዛ አይነት ነው መጀመሪያ ጀመርኩት። ያ መጀመሪያ አሰብኩ የራሴ አሰብኩና ከዛ በኋላ ግብርና ባለሙያ እንደዚህ ከብት እርባታ ልጀምር ነው ብዬ እነሱ ጋር ተመካከርኩና እነርሱ የሰጠኙ ምክር ላይ ነው ተንሰርሰ ይህንን ስራ የገባሁት። አሁን ያለኝው ከብት ምታለብ ከብት ወደ 8 ከብት አለኝ። እርጉዝ 8 አለ፣ 4 ግደል አለ፣ 3 እጆች አለ። አጠቃላይ አንድ ላይ 23 ከብት ነው አለው ቤተ ውስጥ አለው። አዎ አንድ አንድ ያው እስከ 150 ሊትር ድረስ ይታለባል። ለጊዜው አሁን ያለው 100 ሊትር ነው በቀን የሚወጣ። አጠቃላይ ባው በግምት ውስጥ ገባ ወደ 5 ሚሊዮን ደርሳል አጠቃላይ ንብረት። ስሜ ሲፉ ጥላሁን ይባላል። ምኖርበት አካባቢ በሲዳማ ክልል ይርጋለም ከተማ ውስጥ ነው። ከዚህ በፊት እኔ እንጨት ስራ ነበር የሚሰራው። እንጨት ስራ እየሰራው አንድ ላም ገዛው። አንድ ላም በገዛሁት ነው ወደዚህ ስራ የገባሁት። ሲጀምር አዋጭ መሆኑን ያረጋገጥኩ ሲሄድ የእንጨት ስራውን ተውኩና ሁለተኛ ላም ደገምኩኝ። ከሁለተኛ ላም በኋላ መንግስት ብድር ይሰጥ ነበረ። ኦሞ ብድር ሲሰጥ 40000 ብር ተበደርኩኝ መንግስት አደራጅቶ። በዛች ብር አንድ ሁለት ሶስት ላም ጨመርኩኝ። አሁን የሚታለሙ ላሞች ወደ 15 16 ላሞች አሉ። ግደሮች በዛም ያው ማየት ይቻላል። ግደሮች ወደ 11 ጥጃ ወደ 4 5 ጥጃ እዛ ደረጃ ደርሻለሁ። ስራው አድካሚ ቢሆንም አዋጭ ነው። በጣም ለውጥ አለ። ለውጡ ምንድነው መሰለ? አሁን እዚሁ እየሰራው አዋሳ መኖሪያ ቤት አለኝ። እንደገና ደግሞ መኪና አይሱዙ አለኝ። ቀጥል ደግሞ ሚኖርበት ላይ ቆንጆ ዘመናዊ መኖሪያ ቤት አለኝ። ልጆችን ሁለት ልጆችን በዲግሪ አስተምሬ አስመርቅ ያለው ይሄን ስራ እየሰራው፣ የቀሩት ደግሞ እንደገና አሁን ገብቶ ነው ያሉት እያስተማርኩ ነው። ለዚህ ስራው አዋጭ ነው። ድጋፍ አለ፣ ድጋፍ ይደረግልናል። አሁን እንግዲህ በአካባቢው አቅም የሚሰጥ ነገር ድጋፍ እየተደረገልን በዛ ድጋፍ እየተረዳን ይኸው እዚህ ደርሰናል።